ይሄ ትልቁ የህይወትህ ምዕራፍ ነው አዲስ አበባ ወስዳለሁ ኮንተ አዲስ አበባ ደግሞ ህጎታ ደግሞ አጥተን ፎቶ ሲጋሱ በዚህ 6 ወር ውስጥ ማን የኢትዮጵያን ሰንደቅ ዓላማ ለመያዝ እንደሚበቃ እናውቃለን ገራሚ ልጅ 5 ሚሊዮን ህዝብ ያለበት ከተማ ውስጥ ነው ያለን ለማንኛውም ጓደኛን ፈልገው ከዚህ በኋላ መለመንም ሆነ መስረቅ አልፈልግም ስማ አንተ ፎቶግራፈር ነኝ ትላለህ አይደለ ቆሻሻ ገፊ ነግን እኔ ከዚህ በኋላ የክፍሉም ቆሻሻ ስራ በክቶኛል ክንቁ ገንዘብ ያስፈልገናል ሰለሞን ሰለሞን አብዲ አግኝቻለሁ አሁን ጥሩ ሁኔታ ላይ አይደለም ያለው አብዛኛው የኛ ሀገር ህዝብ እኮ ጥሩ ሁኔታ ላይ አይደለም ያለው አብዛኛዎቹም የላቸው ሯጭ መሆን ነው ሐላሜ ግን ታዲያ ለዚህ ህልም የሰል ጓደኛዬ ሲቸገር ዝም ማለት አለብኝ እመለሳለሁ እኮ